ከአካባቢው የወጡና በትልቅ ደረጃ የተጫወቱ የሚገኙ እግር ኳስ ተጫዋቾችን እያደነቀ ያደገው ናትናኤል አዋዥ በክለብ ደረጃ የመጫወት እድሉን ሳያገኝ ቆይቶ እንደነበር ይገልጻል። ተስፋ ሳይቆርጥ እድሉን ሲጠባበቅ የቆየው ናትናኤል ባደገበት ሰፈር ሽሮ ሜዳ መጠሪያውን ያደረገው የእግር ኳስ ቡድን መቋቋም ለሱና ለጓደኞቹ የምስራች ይዞን መምጣቱን ይናገራል። ስፖርት አፍቃሪ ማህበረሰብ በሚበረከትበት በዚህ አካባቢ በጥቂቶች ተነሳሽነት የሽሮ ሜዳ እግር ኳስ ቡድን ሲመሰረት ናትናኤል የቡድኑ አባል መሆን ችሏል። ከቡድኑ ጋር ሁለተኛ አመቱን እያሳለፈ የሚገኘው ናትናኤል ከሽሮ ሜዳ የእግር ኳስ ቡድን ጋር ትልቅ ደረጃ መድረስን ያለማል። እኛ አምና ስንነሳ ማደግ ነበር፣ አንደኛ ሊግ ዞን ወደ ከፍተኛ ነበር ማደግ የነበረብን፣ እሱን አሳክተናል። አሁን ደግሞ ብሔራዊ ሊግ ነው እኛ አላማችን። ከአዲስ አበባ ወጥተን ወደ ኢትዮጵያ ብሔራዊ ሊግ ነው የኛ አላማችን። ክለቡ ሻምፒዮና ሄደን ሻምፒዮን ነው የመምጣት አላማ ያዝ ነው ማለት ነው። በአቧራማ ሜዳ ልምምዳቸውን የሚያደርጉት ተጫዋቾቹ ሩቅ እልምን ሰንቀው ዛሬ ላይ ባገኙት እድል በወኔ እየተጫወቱ ይገኛሉ። ትጥቅና ሌሎች ችግሮች ቢኖሩም ከወጠኑት እቅድ ለመድረስ ጥረታቸውን ከጀመሩ እነሆ ሁለተኛ ዓመታቸው ላይ ደርሰዋል። አንደኛ ዲቪዥን እየተወዳደርን ስለነበረ ብዙ እድሎች አልነበሩንም። ምክንያቱም ስንወዳደር የነበረው እዚህ ሜዳ ላይ ነው። በሜዳና ከሜዳ ውጭ ነበር ስንወዳደር የነበረው እና ያ ነገር ለእኛ ትንሽ ጫና ወደ እኛ መጥቶብናል ማለት አሰልጣኞች እዚህ ድረስ መጥተው አይሆንም። ሄደንም ስንሄድ ወደ ቃሊቲ ወደ ተለያዩ ቦታ ነው የተጫወተን የነበረው ማለት ነው። ዘንድሮ ግን ያው የአዲስ አበባ ከፍተኛ ሊግ ይሆናል ተብለናል አበበ ቢቂላ ማለት እና እዛ ደግሞ ብዙ አሰልጣኞች ያው ሱፐር ሊጉም እዚህ ከመሆኑ አንጻር ያው የተለያዩ አሰልጣኞች ያዩናል ብለን ተስፋ እናደርጋለን። ከፍተኛ ዲቪዥን ስለሆነ ዝግጅቱም በዛው ልክ አሪፍ ነው። ያው ኮችም ያው ተጨምሮልናል። ያው አሁን ልጆችም ያው ያላችሁን አቅማችሁ ያው ከኔም ጨምር ብዙ ማለት በጣም ፍላጎት በጣም ካለፈው አመት በጣም ደስ ይላል። በዚህ አመት ያለው እንትን ያው ዝግጅቱ ያው ከባለፈው አመት በዚህ አመት ያው ከፍተኛም እንደመሆኑ አንድ ስቴፕም ከፍ እንደማለታችን ዝግጅቱ በጣም ደስ ይላል። ቡድኑ በማሰልጠን ከአዲስ አበባ አንደኛ ዲቪዚዮን ወደ ከፍተኛ ዲቪዚዮን እንዲያልፍ ያደረጉት አሰልጣኝ ታምሩ ከበደ ዝግጅታቸውን አጠናክረው መቀጠላቸውን ይናገራሉ። ከአምናው በተሻለ መልኩ እየተዘጋጁ እንደሆነና በአሸናፊነት ለመዝለቅ እየሰሩ እንደሚገኙ ነው የሚገልጹት። ዝግጅታችን በጥሩ ሁኔታ እየቀጠለ ነው ያለ ነው። ወደ ሁለት ወር አካባቢ ሰርተናል። ጥሩ ተዘጋጅተናል። ከታች የመጣ ቡድን ነው። ዘንድሮ ያው ከፍተኛ ዲቪዚዮን ገብቷል። እሱ ላይ ለመሳተፍ እና የተነሳንበት ዓላማ 44 ዓመት ውስጥ ፕሪሚየር ሊግ ለመግባት ነው። አንደኛውን አሳክተናል። ከዚህ በኋላ ያው እንግዲህ እኛ የምንዘጋጀው ሁሌ ሻምፒዮን ነው። ያው እሱን እንግዲህ እየጠበቅን ነው። ህዝባዊ መሰረትን ይዞ የተነሳው የሽሮ ሜዳ እግር ኳስ ቡድን በአካባቢው ማህበረሰብ ድጋፍ ወደ ውድድር ገብቷል። የዚህ ቡድን ምስረታ የሚጀምረው በክረምት የሽሮ ሜዳ በተካሄደውና በርካታ የአካባቢው ነዋሪዎች በታደሙበት የክረምት የእግር ኳስ ውድድር ነው። ቡድኑ የገዘፈ እልም ቢኖረውም ከሚመለከታቸው አካላት በቂ ድጋፍ እየተደረገለት እንዳልሆነ ይገለጻል። እውነት ለመናገር እገዛ እየተደረገልን አይደለም፣ በምንፈልገው መጠን እየተደረገልን አይደለም። ምናልባት አምና የመጀመሪያ ላይ ብዙዎቹ በውጭ ሀገር የሚኖሩ የሽሮ ሜዳ ወዳጆች፣ የሽሮ ሜዳ ልጆች እንዲሁም ደግሞ ሽሮ ሜዳ ላይ ያሉ ልጆች ትንሽ ሰፖርት አድርጎን ነበር። ፕሪሚየር ሊግ የሚጫወቱ ልጆችም ሰፖርት አድርጎን ነበር። ዘንድሮ ግን ያንን እስካሁን ጥያቄዎችንም አቅርበን ነበር፣ ምላሽ አልተሰጠንም። እንጠብቃለን ምላሽ ይሰጡናል ብለን ግን ዛትማች እንደ ከፍተኛ ሊግ የሚገባውን እንትን እያገኘን አይደለም። ከአራት ዓመት በኋላ በፕሪሚየር ሊጉ ለመሳተፍ እንዳቀዱ ለዚህ እቅዳቸውም ከወዲሁ ዝግጅት እያደረጉ እንደሚገኙም ይናገራሉ።